መጽሐፍትን በድምጽ ኢዮብ ዮናስ ሰላምና ጤናን እንደ ሁሉ ጊዜ ለናንተ የተመኘውኝ እንደ ተለመደው አጭር የሆነች ጽሑፍ ይዤ መጥቻለሁ። ከንብ ጋር ኑሮ ይላል የማነበው የሰርቆ አደሮች ስብሰባና ሌሎች ከሚለው ከዳንኤል መጽሐፍ ላይ ነው። ከንብ ጋር ኑሮ በገድለው ወለተ ጴጥሮስ ላይ እንዲህ የሚል ታሪክ አለ። እመነ ወለተ ጴጥሮስ ወደ ዋልድባ ገዳም በገባች ጊዜ ለአንዲት እናት ረደ ሆነች። እኒህ እናት ፈጽሞ ጠባይ የሚባል ያልፈጠረባቸው ነበሩ። አሁን የተናገሩትን አሁን ይሽሩታል፣ በሆነው ባልሆነው ይቆጣሉ፣ ከርጅናቸው ብዛት የተነሳ ይነጫነጫሉ፣ ትዕዛዛቸው ሁሉ ውሃ ቀጠነ ነው። በዚህ አመላቸው የተነሳ ማንም ከእርሳቸው ጋር ለመኖር ፍቃደኛ አልነበረም። ከእርሳቸው ጋር ለመኖር ፍቃደኛ ሆና ለረጅም ጊዜ ያገለገለቻቸው ወለተ ጴጥሮስ ነበረች። አንድ ቀን መነከሳያይቱ ተሰባስበው እንዴት ከኒህ እማሆይ ጋር ለዚህን ያህል ዘመን አብረሽ ለመኖር ቻልሽ? እንዴትስ ታገሻቸው? እንዴትስ መሮሽ ጥለሽ አልወጣሽም? ሲሉ ጠየቋት። ወለተ ጴጥሮስም ንብ ታውቃላችሁ? እኒህ እናት ንብ ናቸው። ከእርሳቸው የሚገኝ ብዙ ዕውቀት፣ ብዙ ጥበብ፣ ብዙ ልምድ፣ ብዙ ታሪክ፣ ብዙም ጸጋ አለ። ነገር ግን እናንተ መናደፋቸውን ብቻ ነው የምታዩት። ስለዚህም ማሩን ከእርሳቸው ልትቆርጡ አልቻላችሁም። ንብ ትናደፋለች፣ ነገር ግን ማር የሚገኘው ከምትናደፈው ንብ ነው። የማትናደፈው ዝንብ ቆሻሻ እንጂ ማር የላትም። እኔ ግን ከንብ ጋር እንዴት እንደሚኖር አውቃለሁ። ከንብ ጋር እየኖርኩም ማሩን እቆርጣለሁ አለቻቸው ይባላል። ትዳር ማለትም እንዲሁ ነው። አበባው አበበ፣ ንቡም ገባለሽ፣ እንግዲህ አልማዜ ማር ትበያለሽ የሚለው የሰርግ ዘፈን ከዚህ ጋር ይስማማል። አፍረንጅም ከጋብቻ በኋላ ያለውን ጫጉላ ማር ጨረቃ ሲለው ይሄ ታይቶት እንደሆነ እንጃ። አንዳንዶቹ የትዳር ንድፊያ ብቻ ስለሚታያቸው ወይ ትዳር ሳይመሰርቱ ወይም የመሰረቱትን ትዳር ሲፈቱ ይታያሉ። ሌሎቹ ደግሞ የትዳር በጎነቱ ብቻ ስለሚያውቁት እስኪገቡበት ሲጓጉ፣ ከገቡበት በኋላ ደግሞ ስሳል እንዳልኖርኩኝ አንቺን እስካገኘ ካገኘውሽ ወዲያ እላለሁ አውጣኝ እያሉ ያንጎራጉራሉ። ምናልባትም ደግሞ በሰርግ ላይ የሚዘፈነው ማን ፈርም ያለሽ ማን ፈርም ያለሽ በተወለወለው ባለንጋጣትሽ የሚለው ዜማ ትንቢት ይቀድሞ ለነገር አይነት ሳይሆን አይቀርም። ትዳር ግን ሁለቱም ብቻ አይደለም። ትዳር ከንብ ጋር መኖር ነው። ንብ ሁለት ጠባይ አላት። አንዱ ያስደስታል፣ ሌላኛው ያስከፋል። አንዱ ጤና ይሆናል፣ ሌላኛው ግን ያማል። አንዱ ይጣፍጣል፣ ለሌላው ግን ይመራል። አንዱን ይቆርጡታል፣ ሌላውን ግን ይከላከሉታል። ትዳርም እንዲሁ ነው። ሁለት ጠባይ አለው። አንደኛው ያስቃል፣ አንዱ ያሰቅቃል። አንዱ ያስደስታል፣ ሌላው ያሳዝናል። አንዱ ግቡ ግቡ፣ ሌላው ውጡ ውጡ ያሰኛል። አንዱ ይናደፋል፣ አንዱ ይጣፍጣል። አንዱ ጤና፣ ሌላው ሕመም ይሰጣል። አንደኛው ግን ያለ ሌላው አይገኝም። ይህን ለመድኃኒት፣ ለብርዝ፣ ለጠጅ የምናደርገውን ማር የምትሰጠው ንብ ናት የምትናደፈው። ያቺ ስትናደፍ ፊት የምታሳብጠው ውስጥን የምትመርዘው የምትጠዘጥዘው ንብ ናት ማሩን የምትሰጠው። በትዳርም ውስጥ ሁለቱም አሉ። ጭቅጭቁ፣ ንዝንዙ፣ ጠቡ፣ ኩርፊያው፣ አንዱ ለሌላው የግድ መታዘዙ፣ አንዱ ለሌላው አገልጋይ መሆኑ፣ አንዱ ያለ ሌላው ለመመስገን አለመቻሉ፣ አንዱ ያለ ሌላው ለመወሰን አለመቻሉ፣ የሌላውን ጠባይ፣ የሌላውን አመል የግድ መታገሱ፣ ከሚታገሱት ሰው ጋር አብሮ መኖሩ፣ ይሄ ነው የንቧ ንድፊያ። ሰው የወለደውን አያገባም፣ ያሳደገውን አያገባም፣ የተዛመደውን አያገባም፣
የቤቱን ሰው አያገባም። ሰው ደግሞ በአመንም በፍላጎትም በአመለካከትም ይበልጥ የሚቀራረበው አብሮት ከኖረና ካደገ ሰው ጋር ነበር። እምነቱና ባሉ ግን ጋብቻን እስከ ሰባት ቤት አርቆ ለባዕድ ይሰጠዋል። አብረኑ ላልኖር ነው፣ አብረን ላሳደግ ነው፣ አብረን ላልተወለድ ነው፣ ላልተዛመድ ነው ሰው ከሌላ ተወልዶ 20 30 ዓመት ሌላ ቦታ ኖሮ ከሌላ ጋር አድጎ ሌላ ጠባይ ነስቶ በሌላ መንገድ መጥቶ ያገኘነውን ሰው ነው የምናገባው። ይሄንን ሰው ወይም ይህችን ሴትዮ በእውቅ አላሰራናትም አላሰራነውም። አመሉ እንዲህ፣ ሐሳቡ እንዲያ፣ መንገዱ እንዲህ፣ እምነቱ እንዲያ፣ እውቀቱ እንዲህ፣ ምግባሩ እንዲያ ብለን ዝርዝር ሰጥተን አላስመረጥነውም። ሬዲሜድ ነው ያገኘነው። አይተን እንመርጣለን እንጂ መርጠን አናሰራም። ንብን እኛ ብናሰራት ኖሮ የእርሷን መናደፍ ለዝንብ ሰጥተን የዝንብን ጠባይ ለንብ በንመለስንላት ነበር። ግን ንብን እንዲሁ ሆና አገኘናት። አላመድናት፣ ወደ ቀፏችን አስገባናት እንጂ አንድም አልፈጠርናት፣ አንድም አላስፈጠርናት። ንቧን ማርና ንድፊያ እንደያዘች ነው ያገኘናት። ሰው በውስጡ ማርና ንድፊያ አለው። ከሱፐርማርኬት ማር እየተገዛለት የሚበላ ልጅ ንብ የምትበላውን የሚያውቃት በታሸገው ጣሳ ወይም ጠርሙስ ላይ ባለው ስዕል ነው። እርሷ መልኳን እንጂ ንድፊያዋን አያውቀውም። እድሜ ልኩን በንብ እየተነደፈ ለጌቶቹ ማር ቆርጦ የሚያቀርብ ገባርም ንብ እንደምትናደፍ እንጂ ማር እንደምትሰጥ አያውቅም። ጌቶች ምን ምን ቢላቸው ነው ይህን የቀፎ እንጀራ የሚያስገፈግፉኝ አለ የሚባለውም ለዚህ ነው። አንዳንዶች በሰርግ ዘፈን፣ በተረት፣ በሰርግ ስነ ስርዓት፣ በስብከት፣ በድራማና በፊልም ትዳርን ሲያዩ ምናልባት ማሩ ይሆናል የሚታያቸው። ያገኛቸውም ሰው ሁሉ ምነው አንተ አታገባም እንዴ ይላቸዋል እንጂ ከጋብቻ በኋላ በትዳር ውስጥ ምን እንዳለ አልነገራቸውም። የዛሬ ዓመት የእንትናዬ አባት ሲወለድ ማሞ እንመጣለን ደግሞ ያሉት ሰዎች ደግመው ላይመጡ ይችላሉ። አንዳንዶችማ ማሞ ሲወለድ እንደማይመጡ እያወቁት የሚዘፍኑት ዘፈን ነው። የዛሬ ዓመት የእንትናዬ አባት መሆን ለሁሉም ያልተሰጠ መሆኑን የሚናገርም የለም። ይሄ ያልተነገራቸው የዋሃን ናቸው ልጅ የለም ብለው የሚፋቱት። ሌሎች ደግሞ ትዳር ሲባል የንድቧ ንድፊያ ነው ትዝ የሚላቸው። ታሰረች አሉ በትዳር ከእንግዲህ ቀረ መሽቀርቀር የሚለው ዘፈንም ውስጠ ዘ አለበት። ትዳር ምን ዕዳ ነው? ትዳር ምን ዕዳ ነው? ጉልቻው ስሙኒ ምጣዱ ብር ነው የሚለው ባህላዊ ዜማ የምጣዱና የጉልቻው ዋጋ ዛሬ ሰማይ በነካበት ጊዜ ቀርቶ ትናንትም በርካሹ ዘመን ትዳርን ዕዳ ነው እያለ የንቧን መናደፍ እየነገረን ነው። ትዳር ግን ሁለቱም ብቻ አይደለም። ትዳር ከንብ ጋር መኖር ነው። ለማሩ ስንል ንድፊያውን መታገስ፣ ቆይተህ ደግሞ ንድፊያውን መልመድ። ገበሬ ቀፎ ሰቅሎ ንብ ሲያንብ ንብ እንደምትናደፍ ሳያውቅ ቀርቶ አይደለም። የማትናደፍ ንብ ከፈለገ በየደጁ ቆሻሻ ፍለጋ የምትጓዘው ዝንብ ነበረችለት። ዝንብ ምን ጠባይዋ ሸጋ ቢሆን ጠብ የሚላት ነገር ሌላ ነገር ነው። ይህን ያውቃል ገበሬው። እያወቀም ንብ ያነባል። ማነብ ብቻ ሳይሆን ከንብ ጋር እንዴት መኖር እንደሚቻልም ያውቃል። ንብ ትናደፋለች፣ ግን እንዳትናደፍ ማድረግም ይችላል። የምትወደውና የማትወደው ሽታ አለ። ስትቀርብህ ምን ማድረግና ምን አለማድረግ እንዳለብህ ገበሬው ያውቃል። በአገራችን ንብ አትገደልም፣ ነውር ነው። ብትነድፍም አትገደልም። የንቧን ማር ለመውሰድም ንቧን ገድሎ አጥፍቶ ጎድቶ ወይም አሰቃይቶ ሳይሆን በጭስ ራሱን እየተከላከለ ፊቱን በጨርቅ ሸፍኖ ወደ ንቧ ቀፎ ገብቶ ነው ማሩን የሚቆርጠው። ንቧም ሳትጎዳው ማሩም ሳይጠፋ
እርሷም ሳትናደፍ ተዳርም እንዲህ ነው አንዋኗሩን ነው ማውቅ የንቧን ንድፊያ የመቀነሻውን መንገድ ነው ማውቅ የማሩን አቆራረጥ መንገድ ነው ማውቅ ደግሞም እኮ አስገራሚው ገበሬው የሚንከባከበው ይህችን የምትናደፈው ንብ መሆኑ ነው የምትቀስመው አበባ ትፈልጋለች ንጹህ አካባቢ ትፈልጋለች ከጉንዳን ካውሬ ነፃ የሆነ ቀፎ ትፈልጋለች ግን ትናደፋለች ደግሞም ማር ትሰጣለች ትዳር አስደሳች ነገር ብቻ ሳይሆን አስመራሪ አንገብጋቢ አስጠሊታ ጨጓራ አንዳጅ አንጀት ቆራጭ ልብ አቃጣይም ክፍል ሊኖረው ይችላል ይናደፋል ግን ደግሞ እንክብካቤም ይፈልጋል ንጹህ ልብ ታማኝ ህሊና ቻይ አንጀት ታጋሽ ሆድ ጠቢብ አእምሮ ቀና መንፈስ አሳላፊ ልቡና ይፈልጋል ለምን ቢሉ ማር ይሰጣልና አንዳንዶች ቤት ካለችው ወይም ካለው ንብልቅ ውጪ ያለችው ወይም ያለውን ዝንብ ሲፈልጉ ሲያደንቁ ይሰማል መቼም ከቀፎ ውጪ ምን እንደሚኖር የታወቀ ነው ንብ ተናደፋለች ብሎ ንብ የማያገባ ገበሬ ስንፍናውን እንጂ የንቢቱን ክፋት ማንም አይረዳለትም ጥበብ አልባ መሆን ትዕግስት አልባ መሆኑን ተሸናፊነቱን እየተናገረ እንጂ የንቧን ጠባይ እየተናገረ አለመሆኑን ሁሉም ያውቅለታል የትዳር ችግር ብቻ የሚያወራ በትዳር ተመርሮ ከቀፎ ውጪ የሚሄድም ስንፍናውንና አቅመ ቢስነቱን እንጂ የቀፎውን ችግር እየተናገረ አይመስለውም ቀፎ ውስጥ ማር የምትሰራው ንብ እንዳለች ሁሉም ያውቃልና ሌላው ቀርቶ ውጪ ያለችው ዝንብም ይሄንን ታውቃለች አንዳንዶች ከንብ ጋር የመኖር ጥበብ ሲያንሳቸው የማትናደፍ ንብ ፈለጋ ይኳትናሉ የማትናደፍ ንብ መፈለግ ከመረቁ አውጡልኝ ከስጋው ጦመኛ ነኝ እንደማለት ነው ወይም የማትዞር መሬት እንደመፈለግ የማትናደብ ንብ ከፈለክ ከዝንብ ጋር ተጋባ ብሎ ጽሑፉን ይጨርሳል ይህ ያነበብኩላችሁ ጽሑፍ የሰርቆ አደሮች ስብሰባና ሌሎች ከሚለው ከዳንኤል ክብረት መጽሐፍ ላይ ነው ይህ መጽሐፍ ግሩም ስለሆነ እንድታጣጥሙ ተጋብዛለሁኝ ቸርን ሰንበት መጽሐፍትን በድምጽ ኢዮብ ዮናስ መጽሐፍትን በድምጽ ኢዮብ ዮናስ ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል መጽሐፍትን በድምጽ ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኙአቸዋል ልብ ይበሉ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን መጽሐፍትን በደምብ